هارون تيوب. بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه وعلى السلام عليكم ورحمة الله وبركاته. كورانت ملكاتو تشاتشن هون من الجنيو توبيانوش من أوروبات وجاجوش من أوروبات هنس علينام هون زيه دكتور جيلان خدر عندهم داقمو مفتي حاج عمر زيهو عطاقباتش النبارو كادم مسيل هون داقمو كان دون دمه تشنغا زيه تاقنا انتنال ون دمو تشاتشنغار وزو تشاتشو تاقو تهلاتشو دينو علي هون بديه دينو علي تاواكي نو السوما استاواك اتابك بنيم انجديه دينو علي مزندرو الله سبحانه وتعالى وفكوت حج متوال ليلو تشو مستاذو تشاتشن ولماو تشاتشن بزات متوال ولماو تحج دعاتو تحج ببال انجديه زندرو حج كابدا يونا بزو دعاتو تشاتشن متوال بزو يعقراتشن ولماو تترالك ولماو تش متوال انجديه ان شاء الله استي ملك تنورات شوال استي انديت مثل مكوان دنامت مجمري. ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና ቆያችሁን የተከበራችሁ የአፍሪካ ቲቪ ተከታታዮች። ዛሬ እንግዲህ ዘንድሮ የ1440ኛው ዓመተ ሂጅራ የሐጅ ፕሮግራም እድለኞች ሆነን መጥተናል። እናንተንም አላህ ደግሞ ይሄን እድል እንዲወፍቃችሁና ያየነውን የተደሰትንበትን አይታችሁ እንድትደሰቱበት እንመኛለን። የተከታተላችሁን ስለሆነ ደስ ይለናል። በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድሜ አጠገቤ خالد الله نور الهدى نور الهدى السلام عليكم ورحمه الله وبركاته ياو ذي ذي الله سلام قال مسكناتين كلب نو الحمد لله رب العالمين زندرو دربرب ድሎችን ያሰናገርንበት ያለው ሐጅ ነው። በአጠቃላይ ማለት ይችላል ከጨለማው ወደ ብርሃን እየወጣንበት ያለው ዘመን ላይ የተካሄደው ሐጅ ላይ እኛም እድለኞች አላህ አድርጎን እዚህ ስላመጣን አልሐምዱሊላህ ረብ ለምን አላህ ምስጋና ይገባው። ያልመጡትን እንዳልከው በጣም ያስቆጣል። እኔ መጀመሪያ ስለሆነ ወላሂ ዱዓ ያረኩት ያ ረብ ሁሉን ማምጣው ነው ያልኩት። እኔ ግን አንድ ጥያቄ መጠየቅ ፈልጋለሁ አንተን። ብዙ ሰዎች መጀመሪያ ጊዜ ከአባን ለመጀመሪያ ጊዜ ገብተው ሲያዩት የሚሰማቸውን ስሜት ማወቅ ፈልጋለሁና አንተ መጀመሪያ እኔ ሁለተኛ ሐጅ ነው አልሐምዱሊላህ አላህ የሚረጋግመኝ እንዲያደርግልኝ ዱዓ አድርጉልኝ። የመጀመሪያ ጊዜ እንደው ከአባን ፊት ለፊት ስታዩ ምንድን ነው የተሰማ? ወላሂ ሁለት ጨለማዎችን ያላህን ጥሪ በጣም ምንድን ብዬ እንደምገልጸው አላወኩም። በጣም ፈዘዝኩ። ይሄ ሺህ ዓመት ምናምን ነገር መጣለሁ ብዬ አላሰብኩም ነበር። በቃ ሁሌ በድራማ መልክ ነው የምታየው፣ በቴሌቪዥን ነው የምታየው ምናምንና እውነት ያለው አልመሰለኝም። እዛ ቦታ ላይ አላመንኩም። መልክረት ላይ ትናንትና ሁለተኛ ቀን ሄጄ ነው ለመንካት የቻልኩት። የመጀመሪያ ቀን ብዙ ሰዎች ጋር ስለሆንኩ ግፊያ ነው፣ የማየት እድልም የለህም ሰዎች ጋር። ያው የመጀመሪያ ሰው ደግሞ ተከታይ ነው የምትሆነው እና ከእጅ ዘማ መሄድ ነው እንጂ ማንካት አትችልም። ሁለተኛ ቀን ላይ ዛሬ ግን እየተደናበርኩ እጅ ጋጅን አውጣናለሁ ከሮል ትባላለህ። በቃ ተመከተል ብቻ ነው በዛ መልኩ ሄድና ወላሂ ሁለተኛ ቀን ላይ አላመንኩም እና ሄድኩ ድጋሚ ዛሬ ጠዋት። ዛሬ ጠዋት ብቻ ሄድ እጅ ለረጅም ሰዓት ማለት ነው ተጋፍጭ ግብቼ በቃ እውነት አላህ እዚህ ቦታ አምጥቶኛል አየሁት እውነት ነው። እኔ እንጃ ብቻ ድብልቅልቅ ያለ ስሜት ነው የፈጠረብኝና ይህ ታሪክ በጣም ትልቅ ታሪክ ያለውን የምድርን ታሪክ የያዘ ቦታ እዚህ ቦታ መምጣት የምድርን ብርት ላይ አው ከዚህ ሁላ ቢሊየን ህዝብ እዚህ ቦታ መገኘቴ ከኛ ደግሞ 100 ሚሊየን ህዝቡ ላይ እኔ መምጣቴ والله ትልቅ ተአምር ነው። አላህ ደግሞ ኡስታዝ በድሩ ሁሴን እዚህ አግኝቼው ነበር። ልክ ሰበ እንደ والله خالد አለ ሁላችሁም ብትመጡ አለ እዚህ የነበራችሁ ልጆች በተለይ እስር ቤት ያሉት ልጆች ማለት ነው። ማለት በጣም የሚያጅብ ነው። ያኔ ሲፎክሩት የነበረው ይሄን ለማጥፋት ነው። እዚህ ቦታ መጣ ይሄ ሁላ ሚሊየንስ ደግሞ ማንዴ ታያለ የማይጠፋ ታሪክ ለማጥፋት የተወከረበት ታሪክ ስለነበረ ዛሬ ደግሞ والله ይሄን ወፍቆ ለዚህ ቦታ ተመጣ والله ደስታችን ከልብ ነው። والله ደግሞ ምንም አይሳኑም ይደጋግመኝ ይደጋግመኝ አልহামዱሊላህ ረብል ዓለሚን ይሄን ምስጋና ነው እሱ የሚፈልገው። አዎ ስለዚህ አላህ እሱን በሚበጥን መልኩ ራሱን ባላቀው መልኩ ልቅና አላህ ይገባው ምስጋና ይገባው። እንግዲህ የጋዜጠኞች ጉዳይ ችግር ነው ጋዜጠኛው እዚህ ጋር ብራሳቸው ያወሩ خير بسم الله الرحمن الرحيم الحمد لله والصلاه والسلام على رسول الله صلى الله عليه وسلم والله እንግዲህ የዘንድሮ ሀጅ በጣም ለየት ያለ ሀጅ ነው። ለምን እንደሆነ አንዳንድ ዑለማዎች እንደውም ዛሬ ስንነጋገር የሀጅ ተለወደ አላህ እንዳያደርግብን የሚል ስጋት ሁሉ አለን ብለው የሚናገሩበት ሁኔታ አለ። ለዚህ ሀጁ ከፊል ዑለማዎች ደግሞ ሀጁል ዑለማ ብሎ ጠርቶታል። በጣም ከየአገሩ ከየክፍለ ሀገሩ ዑለማዎች ያልቀሩበትና ተላላቅ ዑለማዎች የተሳተፉበት ተላላቅ ዱዓቶች የተሳተፉበት ያሉን ሚዲያዎች መጥቶ የተሳተፉበትና ለየት ያለ
የሐጅ ፕሮግራም ነው። አልহামዱሊላህ እንግዲህ ያቺላው ሚዲያ ተጋብዞ የመጣው ለመጀመሪያ ጊዜ ነው በዚህ መልኩ። ሱብሃንአላህ ሚዲያዎች ያላችሁ ይሄንን ጥያቄ ከመጅሊሳችን ከአራት አመት በፊት እኛ አፍሪካ ቲቪ ያለን ለአፍሪካ ቲቪ በየአመቱ ቢያንስ ሁለት ሰው መፈቀድ አለበት የሚል ደብዳቤ ያስገብተናል። መጀመሪያ ደብዳቤውን ጻፈን እናልባት መጠየቅ ያለብን ካለ ብለን ዶክተር ጋር ሄደን አማከርናቸው። ይሄ ነገር ዛሬ ባይሳካም ደጋግማችሁ መጠየቀቱ ወደፊት ሊያሳካው የሚችል ነገር ስለሆነ ሂዱ አሉን። በተደጋጋሚ ይቀናል ባለሳሳት አንዱ አመት ተፈቅዶልናል ግን እኛ አይደለንም የመጣነው ሰዎች መተውበታል። ያው ይሄ የሆነበት ሚያጅበው በጣም የሚዲያው ጉዳይ ነው። እኔ ከዶክተር ጄላን ጋር ለፕሮግራም እየሰራን ነበር የሐጅን በተመለከተና መጨረሻ ላይ ጨረስን ፕሮግራሙን። ፕሮግራሙን ሲጨርስ ማብቃት ያለበት ኦልሞስት በቃ የሚናውንም ካለቀ ባን አይ ኻሊድ የቀረውን ኢንሻአላህ ዘንድሮ አሉኝ። እዛው ቆመን ነው መንሰራው እኚህ ሰውዬ ዝም ብሎ ያልተለመደ ታሪክ ለምንድን ነው የሚያጓጉኝ ብዬ አላመንኩም ነበር በወቅቱና እንደው እንደ ኡስታዝ እንዳሉት የሚዲያዎቹን ነገር ይቀጥላል። አዎ እና ይሄ ነውና ይሄ ትልቅ ድል ነው ብዬ ነው የማስበው። ሀቂቃ ያው አፍሪካ ቲቪ ቀደምት የነበረ ታላቅ ትግል ያደረገ በጨለማ ዘመን ወደ ብርሃን ያመጣን ሚዲያ ነው። አዎ በጣም ለዚህ ለሁሉም ሚዲያዎች ደግሞ ሞዴል የሆነ ሚዲያና አርአያ የሆነ ሚዲያ ነው። እናንተም አርአያ ሆናችሁ ከዛ ያው አጋዦችን አምጥታችኋል። አልሐምዱሊላህ ይሄ አላህን ልናመሰግንበት የሚገባና አጠናክረን አሁንም ያለንን ሚዲያዎችን ከጎናቸው ቆመን እውቀት ያለው በእውቀቱ አቅም ያለው በአቅሙ ጉልበት ያለው በጉልበቱ ብልሃት ያለው በብልሃቱ ሁሉም በሚችለው ነገር ከጎን ቆሙን። ለምን ያልመጣውም እኮ አልመጣውም የሚልበት አጋጣሚ የለም። ያው እዚህ መቆሙ ነው እንጂ የቀረው መተላለፈውን ነገር ሁሉ ወጃጆቹ የሚሰሩትን ሁሉ ቀጥታ በእነዚህ ሚዲያዎች ሲያገኝ والله ደስታው ቀላል ነው ብዬ አላስብም። እናንተንም አላህ ያቆያችሁ እነዚህ ሚዲያዎችን አላህ ያቆይልን። ለዚህ ማህበረሰቡ ይሄ ሚዲያ ማህበረሰብ ነው ያለው ሌላ አካል አጋዥ ነው። አለይኩም ሰላም ዲኑ ያው ምንድነው አሁን እዚህ ያለውን ነገር አልহামዱሊላህ እየተከታተልን ነው። እዛም በነበረው ሂደት ላይ እናንተም ኑራል ሁዳም ሌሎችም ቴሌቪዥን ጣቢያዎች ሐሚልተንም ጨምሮ በተወሰነ መልኩ እየተከታተልን ነበር። አሁንም ሚዲያ ተጽዕኖ እንዳለው ተጽዕኖ ፈጣሪ እንደመሆኑ ሁለቱንም አንግል ነው እና የማቅረብ ግዴታ ያለብን። መልካም ሲሰራ በርቱ ተበራቱ ቀጥሉበት ማለት አለብን። ክፍተቶችን ስናይ በብዛት አሁን ሰዎችን ዘናና ይዘው ነገሮችን በሙሉ ወደ ሚዲያ ባይወጣ ይላሉ። ያው ምንድነው ወደ ሚዲያ መውጣት በርግጥ መፍትሄ አይደለም። እኛ ግን የቻለውን ያክል እዚህ ላይ ያለው አማራሮችም ከቀድሞ ተሻለ መልኩ ተብሎ የሚታሰቡ ነገሮች ሰዎች ጋር ሊደርሱ ይገባሉ ተብሎ የሚታሰቡ ነገሮች መነገር መቻል አለባቸው። ለምሳሌ እኛ ከዚህ በፊት በነበረው መጅሊስ ላይ አንዳንድ ትክክል አይደሉም ብለን ስናስባቸው የነበሩ ነገሮችን ስናወጣ ስንናገር ነበር። በተለይ ዛውያ ቴሌቪዥን ጉዳያችን በተሰኞ ፕሮግራማችን ላይ እንደዚህ አይነት ነገሮችን እናወጣለን። ስለዚህ ይሄንን ነገር አውጥተን አሁን ደግሞ ችግር ነው ብሎ ታሰበው ነገር የማናወጣ ከሆነ سنቃወም የነበረው ግለሰቦችን እንጂ አስተሳሰቦችን አይደለም ማለት ነው። እኛ ምንቃወሙ ግለሰብ የለም የምንጠላው ወንድም የምንጠላት እህት የለችም። ነገር ግን እዚህ ጋር የተበላሽ የሚባል ስራ ካለ ተበላሽቷል ብሎ መናገር መልካም ነገር ሲኖር ኦ ይሄ ነገር በጣም አሪፍ ነው ይበርታ ብሎ መናገር የግድ የሚጠበቅ ነገር ነው። ሁሉም ነገር አይውጣ የሚባለውን ነገር እንስማማበታለን። ግን ደግሞ ምን ነገር ያለባቸውና መدرس ያለባቸው ነገሮች አይውጡ ማለት እነዚህ ጉዳዮች ሳይስተካከሉ በዛው ተደበስብሰው ይቀጥሉ ማለት ነው። እዚህ ያየነ ያለናቸው ነገሮች አሉ። በመልካም መልኩ ያየነው ነገር አለ። በተለይ መዲና ላይ ያለው መስተንግዶ በጣም ቆንጆ ነው። ለናበረታታው የሚገባ ጉዳይ ነው። ትራንስፖርት ማህበረሰቡ ራሱ እስካል ተጋፋ ድረስ ያለው ያቅርቦት ሁኔታ ጥሩ ሆኖ እየሄደ ነው ያለው። ነገር ግን ምናነሳቸው ጉዳዮች አሉ። አሉ አሁንም እነኚህ ደግሞ ምንድነው አሁን ሁሉም ተመልካቾቻችን በኑራል ሁዳም በዛውያም መጠበቅ ያለባቸው እዚም ኢንተርቪው እናደርጋለን ብለን ቀጠሮ ይዘናል። ከይሄንን የውጭውን የሐጅ ጉዳይ የሚመለከቱን ሼክ አብዱላዚዝ ጋር ቀጠሮም ይዘናል። እነኚህ ነገሮች ያው በቅልቦና እንዲታዩ ነው የምንፈልገው። በዋናነት እዚህ ቦታ ላይ ስንመጣ እንደ ሚዲያ ሚዲያ የሚጠበቅበት ኃላፊነት አለ። እነኛን ኃላፊነቶች በአግባቡ የመወጣት ኃላፊነት ደግሞ የኛም እንደ ግለሰብም እንደ በዚህ ዙሪያ ተምሮም ለህዝብ ወረሳው የሆነ ነገር ማበረከት እንደሚጠበቅበትም የማህበረሰብ ክፍል የሚጠበቅብን ኃላፊነት እንወጣለን። በነገራችን ላይ ያው ይሄን ተከትሎ ምንድነው ሁሉም
ያሉት ነገሮች ለማሻሻል በቅልቦና መንቀሳቀስ ነው ያለበት። ይሄ ቅልቦና በቅልቦና መታየት አለበት ያስባለው ነው። ይስተካከል የሚል ነገር ይሄ ነገር መስተካከል ይችላል። ለምሳሌ እዚህ ሀጅ ላይ ስትመጣኮ ካለ የምታየው ነገር አለ አይደል? ሌሎች ሀገሮች ተሞክሮ ማለት ነው። ያ ሀገር ያንን ተሞክሮ ያስተካከለው ከሆነ ሀገር ላይ አይቶ ሊሆን ይችላል ወይ ከሆነ ጉዳይ ላይ። እኛ መልካም ነገሮችን ከማንም ላይ ብንኮረጅ መልካም ነው። ስለዚህ ሌሎች ተሞክሮዎችን እያየን እኛ ደግሞ ደከመ ብለን እናስበውን። እዚህ ኮስን መጣ ምናልባት ትላንትና ካንተ ጋር ተገናኝተን ሆቴሎችን ዞር ዞር ብለን ለማየት ሞክረን ነበር። በሆቴሎች ውስጥ በርካታ የሆኑ ጥያቄዎችን እኛን ሲጠይቁን ነበር። እነዚህ ሰዎች እነዚህ ጥያቄዎች ይድረሱልንና ይቀረፉ ያሏቸውን ነው። ችግሮች ይቀረፉ፣ በዚህ መልኩ ደግሞ የተስተናገድበት ነገር ረክተንበታልና ይቀጥል ብለው የነገሩን ነገር አለ። ሁለቱን እያመጣጠንን በሁሉም ቴሌቪዥኖች መቅረብ አለበት። አፍሪካ ቲቪ ላይ ነው አሁን ያለነው። አፍሪካ ቲቪዎች ይሄንን ጉዳይ ያደርጋሉ። ኑረል ሁዳም እንደዚህ ያደርጋል። አዛው ያም ይሄንኑ ይሰራል ብዬ ነው የማስበው። እያንዳንዷን ነገር ግን ትክክል አይደለችም ብለን የምንናገራት ማንንም ግለሰብ ከማውገዝ ወይም ደግሞ ለሌሎች ግለሰቦች ችግር ለመፍጠር ሳይሆን የተፈጠሩ ችግሮች እንዲቀረፉ ከማሰብና ጥሩ እንዲሆን ከማሰብ ብቻ ነው። መልካሙን መልካም እንላለን። ይበል ይበርታ ይበል ጽግ ብለን ነው ዱዓም እናደርጋለን። ችግሮች ደግሞ ካሉ እነኛን ችግሮች እኛ ሀሳቡን እናቀርብላቸዋለን። መፈታት የሚችሉ ከሆነ ይፈታሉ፣ መፈታት የማይችሉ ከሆነ ግን የመጨረሻ አማራጭ እኛ እጃችን ላይ ያለው ሚዲያ ስለሆነ ለማህበረሰቡ አቅርበን ማህበረሰቡ የራሱን ብይን እንዲሰጥ የማድረግ ግዴታችንን እንወጣለን። ነገር ግን ይህንን አሁንም በድጋሚ ያው እንዲታወቅልን እንፈልገው ይህንን በአፍሪካ ቲቪ በሌሎች ሚዲያዎች ያሉትን በጎ ነገሮች ስናስተዋውቅ የቀሩትን ነገሮች ደግሞ ለቀጣይ ሀጅ ሰው ሲመጣ እነኚህ ስህተቶች እንዳይደገሙ በማለም ስለሆነ በቅልቦና ኢንሻአላህ ሁሉም ይጠብቀን ቢዝኒላህ። ኮዲዮ አፍሪካ ቲቪ ዘንድሮ ለመጀመሪያ ጊዜ ይመስለኛል ላይቭ ሊወጣ ነው አይደል? ላይቭ የሀጅ ፕሮግራምን ሊያሳይ በመዘጋጀቱ በጣም ደስ ይላል። የሙከራ ነገሮች ተላልፈዋል። ከሚና ቦታው ላይ ተከዶ የታየበት ሁኔታ አለ። ይሄ ላይቭ ሌሎች ቴሌቪዥኖችም እንዲሳካላቸው ደግሞ ሁላችሁም ዱአ አድርጉ። አፍሪካ ቲቪን ግን ከወዲሁ ሳናመሰግን አናልፍም። ያው የቀድሞ የአፍሪካ ቲቪ ልጆች የቀድሞ የአፍሪካ ቲቪ የአፍሪካ ቲቪ ፍሬዎች ኢንሻአላህ እናመሰግናለን ሁላችንም። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ትጽፉ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን። ሃሩን ቲዩብ